ተመልካቾቻችን ፕሮግራማችን አልተጠናቀቀም በቀጣይነት ደግሞ እንግዳ ዝግጅታችን ይቀርባል። የዛሬው እንግዳችን ፕሮፌሰር አበባው ፍቃዱ በአዲስ አበባ ዩኒቨርሲቲ የሲዲቲ አፍሪካ ለቀት ማዕከል ኃላፊ ናቸው። የፕሮግራሙ አዘጋጅ ስንቀነሽ ሞላናት መልካም ቆይታ። ጎንደር የሚባል ቦታ አንድ አነስተኛ ገጠር ውስጥ ነው የተወለድኩት። በጣም ጥሩ የሆነና ደስተኛ ልጅነት ነበረኝ። ትምህርቴንም የተከታተልኩት እዛ አካባቢ ነው። አንደኛ ደረጃም ሁለተኛ ደረጃም ዩኒቨርሲቲም በዛ ጊዜ ጎንደር ኮሌጅ ኦፍ ሄልዝ ሳይንስስ ይባላል፣ ሜዲካል ሳይንስስ ይባላል። በአዲስ አበባ ዩኒቨርሲቲ ስር ነበረ። እዛም ሕክምናዬንም በዛው ተከታተልኩኝ። ከዛ በኋላ እንግሊዝ ሀገር ሄጄ ማስተርስ ተማርኩ። የአእምሮ ሕክምና ስፔሻላይዜሽን የመጀመሪያውንም ክፍል ሁለተኛውንም ክፍል ተማርኩኝ። ከዛ በኋላ ደግሞ ፒኤችዲ ደግሞ ስዊድን ሀገር ዩኒቨርሲቲ እዛ ፒኤችዲን ሰራው። ከዛም በኋላ የተለያዩ ስልጠናዎችና ትምህርቶች ወስጃለሁኝ። ስራ መጀመሪያ የጀመርኩት ኤርትራ ነው። ኤርትራ 2 ዓመት ኖር ያለው በጣም ከመወዳቸው ቦታዎች ውስጥ ኤርትራ መንደፈራ የሚባል ቦታ እዛ ሰርቻለሁኝ እና የተለያዩ ነገሮች አደርግ ነበር። በዛ ጊዜ በሙያ ደረጃ እንደ ጀነራል ፕራክቲሽነር ነበር የምሰራው። አዲስ አበባ ስመለስ አማኑኤል ሆስፒታል ተመድቤ የተወሰነ ጊዜ ከሰራውኝ በኋላ እንግሊዝ ሀገር የመሄድ እድል አጋጥሞኝ እንግሊዝ ሀገር ሄጄ እንግሊዝ ሀገር አብዛኛውን ጊዜ ለንደን ኪንግስ ኮሌጅ ለንደን እና ሞድስሌ የሚባል ቦታ እዛ አብዛኛውን ጊዜ እዛ ነው ስራም የነበረው ማለት ነው። እና እዛ እንደ ሰልጣኝ ምንድነው ሬዚደንት ሆኜ ስራ ነበር። ከዛም በኋላ ሰብስፔሻሊቲ ስልጠና ሶስትም እዛ ላይ ስራ ነበር እና አንደኛው ብዙ ያስተማረኝ ነገር እዛ ስልጠናዬን ከጨረስኩኝ በኋላ በሀገሪቱ በጠቅላላው በጣም ብዙ የሕክምና ፍላጎት ያላቸው ሰዎች ሪፈር የሚደረጉበት ቦታ ነበረ እና ናሽናል ዩኒት ነበረ። እዛ ብዙውን ጊዜ እዛ ነው የሰራው። አንድ 10 ዓመት ከቆየሁኝ በኋላ ወደ ኢትዮጵያ መጥቼ አዲስ አበባ ዩኒቨርሲቲ የመስራት እድል አጋጠመኝ። አዲስ አበባ ዩኒቨርሲቲ ስነ አእምሮ የትምህርት ክፍል እንደ መምህርም እንደ ተመራማሪም ሆኜ ሰራ ነበር። አሁንም ዋናው ምድቤ እዛ ነው ያለው። ከዛ በኋላ የዛሬ 5 ዓመት ተኩል ገደማ ሲዲቲ አፍሪካ የሚባል የልህቀት ማዕከል መሰረትን። ትኩረት ሰጥቼ መመራመር የነበረው እስካሁን ድረስ አንደኛው የአእምሮ ህመም በሀገራችን ስርጭቱ ምን ይመስላል፣ ምን አይነት ምልክት አለው፣ አንድ ሰው ከታመመሱ በኋላ ምን አይነት ሂደት አለው፣ ለህክምናስ ምን ያህል ለውጥ ሊኖር ይችላል የሚሉት አይነት ነገሮች መሰረታዊ ነገሮች ናቸው። ከሱ ቀጥሎ የአእምሮ ህመም ለሞት ያጋልጣል የሚለው እና ከሱ ጋር ተያይዞ ብዙ ስራዎችን ለመስራት ሞክረናል። ከዛ ቀጥሎ አገልግሎት እንዴት ብሎ ተደራሽ ይሆናል በሚለው አንጻር በቡታጅራ አካባቢ የሰራ ነው አለ። እዚህ ሶዶ ጉራጌ ሶዶ ደግሞ እና ለመጀመሪያ ጊዜ በሚል ባል ደረጃ በፕራይመሪ ኬር 180 ሺህ ለሚሆን አይነት ህዝብ የአእምሮ ህክምና ተደራሽ መሆን እንደሚችል፣ ውጤታማ የሆነ የአእምሮ ህክምና ተደራሽ መሆን እንደሚችል በዛ አሳይተናል። ከዛ በኋላ ደግሞ ከእሱ ጋር ተዛማጅ የሆነው የህክምና ሙከራ ወይም ክሊኒካል ትራያል ወደሚባለው ነው የገባሁት እና እሱ መድኃኒቶችን ለማግኘት እንዲረዳ ማለት ነው። ክሊኒካል ትራያል ከጀመርኩኝ በኋላ ወደ ሲዲቲ አፍሪካ መጣሁኝ። ሲዲቲ አፍሪካ በመሰረቱ የምንሰራው ሲዲቲ አፍሪካ ላይ የመድኃኒትና የቫክሲን የዳግኖስቲክ ግብአቶችን ማምረት እንድንችል ሰው ማሰልጠን እና ምርምር ማድረግ ነው።
እኛ ምን ሰራው መዳህነትን መዳህነት የሚያደርገው ወይንም አክቲቭ ፋርማሲካል ኢንግሪዲየንት የሚባለው መስራት ነው እና ከሱ አንፃር አራት የተለያዩ API ልልሽ ነው እንግዲህ APIዎች ዲስፕሌይ አድርገናል አንደኛው ለምሳሌ በ2016 ዓመተ ምህረት አገራችን በስፋት ኢምፖርት ያደረገችው መዳህነት ነው ይሄ API ደግሞ የአንድ መዳህነት ዋናው የሚፈወሰው ብቻ ሳይሆን 40-60% የመዳህነት ዋጋ እሱ ነው ያለሱ መዳህነት የለም essentially ማለት ነው ይሄን ከቀጠልን የኛ ፍላጎትና ሐሳብ ምንድነው በሚቀጥሉት 5 እና 10 አመታት የሚያስፈልገው ቴክኖሎጂና ዕውቀት በዚህ ደረጃ ኖሮ አገራችን በህክምና ግባቶች ራስዋን ትችላለች የሚል እምነት ነው ያለን ይሄን ባጭር ጊዜ ነው የሰራነው በጤናው ዘርፍ ይሄን አብርክቻለሁ ብል ትንሽ ማጋነን ይሆናል ትንሽም አይደለም በምርምሩ ዘርፍ ለጤናው የተወሰነ አስተዋጽኦ አድርጌያለሁ ብዬ አምናለሁ በተለይ በኢትዮጵያ በአፍሪካ እና አሁን ግሎባል ሄልዝ በሚባለው ደረጃ የተወሰኑ አስተዋጽኦች ለማድረግ ሞክሬያለሁ እነዚህ አስተዋጽኦች ምንድናቸው ይባል ቅድም ያነሳሁት ለምሳሌ ኦልሞስት ለመጀመሪያ ጊዜ በሚባል መልኩ የፕራይመሪ ኬር ያምር ህክምና እንዴት ሊሰጥ ይችላል የሚለው ዕውቀት የሰራ ነው እኛ እዚህ ሶዶ ውስጥ የተሰራው ስራ ነው ለምሳሌ ያህል ማለት ነው ከዛ ውጭ በያምር ህመምና ሞት በተያያዘ አሁን ከአፍሪካም ይሁን ከኛ በሰራ ነው መልኩ ከአፍሪካም ይሁን ከሌላው ታዳጊ አገር ኢቭን ካደጉ አገሮችም እኛ በሰራ ነው መልኩ የተሰራ ነገር አይደለምና በአለም ላይ አሁን ጥቅም ላይ የሚውል የድባት የበሽታ ስኬል አለ የሞዴል ስሌ ስቴጂንግ ሜቶድ የሚባልና ጠቃሚ የሆነ ቀላል ለመጀመሪያ ጊዜ የተሰራ ነውና ቆይቷል እሱ በርግጥ እንግሊዝ ኪንግስ ኮሌጅ ለንደን እየሰራው ነው እንትን ያደረኩትና እሱም አሁን በመጠኑም ቢሆን ለምርምሩ ዓለም አስተዋጽኦ አደረኩኝ ብዬ በዛ ደረጃ አስባል ሌሎችም ነገሮች አሉ የኢትዮጵያ ፓብሊክ ሄልዝ አሶሲኤሽን የሲኒየር ሪሰርች አዋርድ ፓብሊክ ሄልዝ ሪሰርች አዋርድ እንደዚሁም በእንግሊዝ ሀገር የሪሰርች ሊደር አዋርድ የሚባል የአፍሪካ ሪሰርች ሊደር አዋርድ የሚባል እሱ ከአፍሪካ በሁሉም ስፔሻሊቲ ያለ ፉክክር ነው እና እሱንም ሰጥተውኛል አሁን በቅርቡ ደግሞ የሮያል ሶሳይቲ ፌሎ አድርገውኛል የሮያል ሶሳይቲ ኦፍ ትሮፒካል ሜዲሲን ኤንድ ሃይጂን የሚባል እና እንደዚህ ዲዛይነት የተለያዩ ነገሮች አግኝቻለሁ ማለት ነው ባለሙያ ሲባል የህክምና ምሁን ሌላ ባለሙያ ከሆነ የሚያስፈልጉት ግን ነገሮች አሉ አንደኛው ሙያውን ማወቅ ነው ምንድነው የሚፈልገው ሁለተኛ ሙያ ስላለው ብቻ አንድ ሰው ብቻውን የሚሰራው ነገር የለም ከሰዎች ጋራ መኖርና ሰዎችን ማገልገል መቻል አለበት ስለዚህ ከሰው ጋር መኖር ሶስተኛው የሚያስፈልገው አገልጋይነት ስሜት ያስፈልጋል ብዬ አስባለሁ ባለሙያ የሚሆነው ሙያውን ተጠቅሞ ሌላ ሰው ለማገልገል ነው ሌላ ነገር አይደለም የህክምና ባለሙያ ደግሞ ሌላ ደረጃ አለው ምክንያቱም ሰው ተሳቆ ተቸግሮ ማስቸገር ሳይፈልግ የሚመጣ ሰው ነው የሚታከም ሰውና ከዛ ደረጃ በታካሚው ቦታ ራስን አድርጎ ማሰብ በጣም አስፈላጊ ነገር ነው እኔስ በሆን ብሎ ምን አይነት አገልግሎት አገኛለሁ ብሎ ማገልገል ያስፈልጋል